ያደረገላት የተጸለየላትም አሁን ነው የሆነላትም አሁን ነው እዚው አሁን መባ እየተሰራ ይያለ ፎቶ አመጣችና 6 ወር የማይናገር ሆስፒታል ውስጥ ተኝቶ ያለ ወንድሟ 6 ወር አይናገርም 6 ወር ኮማ ውስጥ ነው ያለው ምንም አይናገርም ማይናገር ወንድም አምጥታ በፎቶ አስለካችሁ ካስለካችሁ በኋላ ሆኖልሻል አልካት ወጣ ስልክ ደውሎ ስልክ ደወልኩና ሲያናግሮ ወንድሜ በሰላም አናገረኝ ትላለች እልልታ ጭብጨባ ለናዝሬቱ ለኢየሱስ በዚህ ቤት የሚሰራ የእግዚአብሔር መንፈስ ይሞታል ብሎ ጠላቴ ጠላቴ አዋጅ ቢያስነግር በኔ ላይ በኔ ላይ አዋጁን ይሆን አይሰራም አይሰራም አምላክ እኮ አለ ከኔ ጋር ልቤ ጸና ጸና አለቱ ላይ ጸና በኢየሱስ ላይ ጸና በውቴ ላይ ልቤ ጸና ጸና አለቱ ላይ ጸና በኢየሱስ ላይ ጸና በውቴ ላይ ኦ ልቤ ጸና ባሌ የቶ ላይ ጸና በኢየሱስ ላይ ጸና ኮሻሳ ኮይየ ታያሳ ዳናው በሳሳ አማንቲያ ዶዛ ኦሶ ኮሻሳ ኮይየ ታያሳ ዳናው በሳሳ አማንቲያ ዳኔ ዳኔ አማንቲያ ዶዛ ዳኔ ዳኔ አማንቲያ ዶዛ ናገ ጀመረ በሰላም መጥቶ ለምዝጋና እንዲቆም በጌታ በኢየሱስ ስም ሙሉ ፈውስ ይሁን ክፉ ይሰበር በኢየሱስ ስም በሰላም ይምጣ አባቴ እንደዚህ አለኝ ባለቤቴ ድንገት ጎይተር እዚ አንገቷ ላይ አባጭ ወጣና ዶክተር ሰለሞን መታሰቢያ ሆስፒታል ላይ ሄደችና ካንደም 3 ጊዜ ምርመራ ተደረገና ኦፕራሲዮን መደረግ አለብሽ ተባለች በዚህ ምክንያት በጣም ተጨናነቁና የተጠየቁት ብር ደግሞ በጣም ትልቅ ብር ስለተጠየቀን ሪፈር እንዲጻፍልን ወደ ሪፈራል ሆስፒታል እንዲጻፍልን አልኳቸው አለ ተጻፈልንና ወደዛ ሄድን እዛም ተመረመረና እንደገና በሌላኛው ቀን ላይ እንደገና ምርመራ እናደርግልሽ ተባለ አው አለች እሺ አለች ወደዚህ መጣው አለ ሮብለታ ወደዚህ መጣው የእግዚአብሔር ሰው ሐዋርያው እስራኤል እንደዚህ አለኝ ኦፕራሲዮን ባለቤት አትሆንም አዋጁ ተገልብጧል አለኝ አሜን በየርኩኝ ትላንትና መደረግ ያለባት ያሉት ራሳቸው ዶክተሮች ባለቤት አባጩ የለም በቦታው የለም አይደረግም ተባለ ይላል ለጌታ ክብር አምጣው ምስክር ባላለው እዚው አዋሳ ዙሪያ ነው መኖረው አዲሱ ገበያ ነው መኖሪያ ሰፈሬ አባቴ ከተቀባው ወደ 3 አመት እየመጣ ነው አባቴ መንፈሳዊ አባቴ እስራኤል ነው ከስኳር ነው ካሁን በፊት የተፈወስኩት አሁን ዳግም የመስሪያ ቤት የባልደረቦች ጦርነት መስሪያ ቤት ውስጥ በኔ ላይ ሲነሳ የኩላሊት ኢንፌክሽን የሚባል ነገር መጣ ግፊት መጣ 196 202 ይመጣል ማውረጃው ታብሌቱን አልወስድም ስል እስኪ ማውረጃውን ሞክር ብሎኝ ሐኪሞች ማውረጃውን ስሞክር በማውረጃው 175 ነው ከዚያ በታች አይወርድ ስለዚህ እኔ የማለጅ እንደሆነ ካቃለው ውጊያው ለምን እንደበዛ ማቃለው ስለዚህ ምንም አይነት ታብሌት አልወስድም ቢ ቆይቻል የካቲት 27 እዚህ ላገልግሎት መጥቼ አባቴ ላገልግላችሁ ግቡ ተመዝገቡና ግቡ ጌስታውስ አለ ተነሳውና ተመዘገብኩና ጌስታውስ ገባ ምንም ይሄን ያመኛል አለው ገባውና ፊትስ ቆም ሆድን ግለጣለኝ ገለጥ ወዴ ላይ ዘይት ረጨ ጭንቅላቱ ከጭንቅላቴ ጋር አገናኛ አሳሸኝና ሂድ አንተ ያሉ ፈተናዎች ሁሉ ከፈለፊት ይነሳሉ ያፍራሉ ብሎኝ ወጣውና ሄድኩ በመስራ ቤት ተነሳው ውጊያ
የተደራጀ አይነት ወደ 6 ሰው ለመስክርነት የሚቆሙ ገው ሰዎች ገቡ። ዝም ብዬ ስጋዊ ስጋት አለ አይደል ነበር እስል ስድስቱም አለ መትሉት ነገር እኛ ነው ጭኑ ወሰደው ከኛ ጋር ነው የሄደው ስራውን የሰራው ከኛ ጋር ነው ይሄን ነገር ካንደበት ሲወጣል ሰማንም እ ምንም ነገር ያመለከታችሁት እኮ ከናንተ ክፍሉ አመልክቶ ነው ጋር ሄድ ተብያለሁ ከዚያ በኋላ ይሄን ሰምቻለሁ ደብዳቤው በእጅ አልገባም ተወስኗል ዩሳሩ ደብዳቤ ምን እንደሆነ አላውቅም እሱን እየጠበኩ ነው ያለሁት በዚህ ደረጃ ያለው አሁን ሰሞኑን የምሽናቸው ሽቶች ኢንፌክሽኑ ሽታለው ይሆን የሚያስጠላጥረናለው አሁን የለም ከየካቲት 27 እስካሁን ድረስ መድኃኒት ይወሰድኩ አይደለም በጣም ኖርማል ሆኛለሁ ጥሩ እንቅልፍ ተኛለሁ እነቃለሁ እግዚአብሔርን ለይ ተንስቻ መሰግናለሁ ሰላም ነኝ ለጌታ ክብር ጭብጨባ አለልታ አቅም ነበር አንድ ቀን አመመኝና ሐኪም ቤት ልኩኛለች ሐኪም ቤት ሲሄድ አንቺ ደም ግፊት አለብሽ የደም ግፊት መድኃኒት መጀመር አለብሽ አሉኝ ምን አይነት ግፊት ነው ብዬ ደነገጥኩኝና ለማንኛውም እሻልኩና ሐዋርያ ጋር መጣው ገስተውስ ገባው ሐዋርያ እንደዚህ አለኝ ምንም የሐኪም አዋጅ ባንቺ ላይ አይሰራም ተፈውሰሻል አለኝ ድጋሜ ወደዛ ሆስፒታል ሄጄ ሲመረመር ምንም አይነት የደም ግፊት ምልክት እንኳን ባንቺ ላይ የለሽም ነፃ ነሽ አሉኝ ለጌታ ክብር ጭብጨባ አለልታ አቤ ምን አይ ሐኪሞች ናቸው አሁን አለ አሁን ያለ ተቸገሩ እኮ ኢየሱስ ጌታ ነው ለካ እንደነ ቦታ ላይ እንዳትሄዱ ይላሉ ወዶ አይደለም ሐኪሞች ልክ ናቸው ግን ሌላ ልክ አለ yes ዘሌላችሁ እርግጠኛ የሆናችሁ ማስረጃችሁ ይገለበጣል አሜን ከሁለት ሐኪም ቤት ከሶስት ሐኪም ቤት የሰማችሁ ዜና ሁሉ ይገለበጣል ከዚህ በኋላ ግፊት አይሰራም ሱካር አይሰራም ኤችአይቪ አይሰራም ደማችሁ ይቀየር ታሪካችሁ ይቀየራል ጨለማ ይወገዳል እስኪ በእጅ ውሃ አለ ከፈርግዝ ውሃ ካለ በጌታ በኢየሱስም በዚህ ውሃ ላይ በያዛችሁ በዚህ ውሃ ላይ በጌታ በኢየሱስም የጌታ መንፈስ ይረፍ አሜን ታጽነ ሁሉ የወደቀ ይሁን አሜን ስም ያለው ስም የሌለው የተኛው በስታ ከቤታችሁ ይነሳ አሜን ጠጥዋም